The Voice of America. ጠቅላይ ሚኒስትር አብይ አህመድ ለተወካዮች ምክር ቤት ባቀረቡት ማብራሪያ ዙሪያ ባልደረባችን መስፍን አራጌ የተፎካካሪ የፖለቲካ ፓርቲዎች አመራሮችና የምሁራንን አስተያየቶች ይዞ ቀርቧል። ጠቅላይ ሚኒስትር አብይ አህመድ ዛሬ ለተወካዮች ምክር ቤት ባቀረቡት ዘለግ ያለ ማብራሪያ ኢትዮጵያ ባለፉት 2 አመታት አጋጥሟታል ያሉትን ፈተናና ፈተናውን ለማለፍ የተሰሩ ስራዎችን ገልጸዋል። በህዋት ላይ ባጭር ጊዜ ተመዘገበ ባሉት ወታደራዊ ዘመቻና ድል ትንታኔ የሰጡት ጠቅላይ ሚኒስትሩ በሚቀጥሉት ጊዜያት የጦርነቱ ማዕከል ሆና የቆየችውን ትግራይን መልሶ የማቋቋም ስራ ይሰራል ብለዋል። የትግራይ ዴሞክራሲያዊ ፓርቲ ዋና ጸሐፊ ግዴና መድን በዛሬው የጠቅላይ ሚኒስትሩ የፓርላማ ውሎ አስተያየታቸውን ሰጥተውናል። ከወጣትነታቸው ጀምሮ ከትግራይ ህዝብ ጋር በጣም የቆዩና የትግራይን ህዝብ ችግርን የሚረዱ መሪ መሆናቸው ራሱ ለትግራይ ህዝብ አንድ አውንታማየው ነው። ከዚህም በመነሳት መንግስታቸው ሳንፈልግ ወደ ከገባንበት ጦርነት በኋላ ህዝቡን የማቋቋም፣ የማረጋጋት፣ የማደራጀት እንዲሁም የወደሙት መሰረተ ልማቶችን የመገንባት ሂደት ያነሱበት እንትንም በጣም ለትግራይ ህዝብ ያላቸው ፍቅር የሚያሳይ ነው። በቀጣይ ጁንታው ከወደቀ በኋላ ክቡር ጠቅላይ ሚኒስትሩ የሚመሩት መንግስት የትግራይ ህዝብን አረጋግተው የተፈናቀሉትን መልሰው እንዲሁም ወደ ንብረት እንደሚወስዱት ከመግለጫቸው ተረድቻለሁ። እንደሚያደርጉትም አንጠራጠርም። የፖለቲካ ፓርቲና ህዝብ ይለያያል የሚሉት ዋና ጸሐፊው ህዝብን ሽፋን በማድረግ የሚሰሩ ፖለቲካዊ ሸፍጦችን ድርጅታቸው እንደሚያወግዝ ተናግረዋል። አንደኛ ፓርቲ ህዝብን መሆን አይችልም። ሁለተኛ ከባህሪም ስንነሳ ህወሓት የትግራይን ህዝብ ፍላጎት አሳክቶ አያውቅም። እንደምናውቀው ላለፉት 30 አመታት የትግራይ ህዝብ አይቶት የማያውቀው ብሔራዊ ውርደት ውስጥ ነው የገባው። ለልመና፣ ለችግር፣ ለከፍተኛ ጭቆና ናልዚህም እያለ ህወሓት መሪ እያለ ህዝቡን ይጨቁን ነበር ኢትዮጵያን ህዝብ። የትግራይ ህዝብ ደግሞ ላለፉት 30 አመታት ከፍተኛ ጭቆና ውስጥ ነበረ። ስለዚህ ትግራይ ህዝብና የትግራይ ህዝብ ህወሓት ነው የምለው ነገር እነዚህ የጁንታ መሪዎች ስልጣናቸውን ለማራዘም የፈጠሩት ትርክት እንጂ ምንም አይነት ምድር ላይ ምንም አይነት እውነታ የሌለው ነገር ነው። የኢዜማ ሊቀመንበር የሸዋስ አሰፋ በበኩላቸው ዓለም አቀፉ ማህበረሰብ ከተዛባ ምልከታ እንዲወጣ ጠቅላይ ሚኒስትሩ የሰጡትን ማብራሪያ ደግፈዋል። በእኛ እምነት ህግ የማስከበር እርምጃ ነው። ይሄ ደግሞ በምስራቅ መጅጊዛ ላይ በአብዲሌ ላይ እና በቡድኑ ላይ ተደርጓል። በደቡብ ተደርጓል። ዘሜንም ሰፋ ያለና መንግስት ሆኖ የቆየ ቡድን መሆኑ ካልሆነ በስተቀር ብዙ ከዛ የተለየ ነገር የለውም እና ህግ በማስከበር እርምጃ ላይ በየትም ሀገር ሌላ ሀገር ገብቶ አያውቅም። መግባትም የለበትም። ቢገባም አተረማምሶት ነው የሚወጣው። የገቡባቸው ሀገሮች ምን እንደሆኑ እናውቃለን። ኢትዮጵያ ደግሞ ለየት የሚያደርገው በዓለም ውስጥ አሉ ከሚባሉ ጥቂት ነጻ ሀገራት አንዷ ናት ኢትዮጵያ። ስለዚህ በምንም ታምር ለውጭ ወራሪም ሆነ ለውስጥ ወርባሪ እድል የምትሰጥ ሀገር አይደለችም። ረጅም የመንግስትነት ታሪክ አላት ማለት በውስጧም ምንም አይነት መንግስት ይሆን ንጉሳዊም ይሁን ዲክተተርም ይሁን ምንም አይነት መንግስት ይሆን ግን የውስጥ አንድነቱንና ከውጭ ወራሪ ደግሞ ነጻነት ተጠብቆ የኖረ አገር ህዝብ አለን ማለት። ስለዚህ በዚህ ሁኔታ ህግ በማስከበር ሁኔታ ሌላ ሀገር እጁን ለመስደድ የሚደረገው ሙከራ በእውነት በተለይ ኢትዮጵያ ውስጥ በኢትዮጵያ ላይ ፍጹም እንግል አይደለም። እንዳሉትም ጠቅላይ ሚኒስትሩ ኢትዮጵያ የተባበሩት መንግስታትም የአፍሪካ ህብረትም መስራች ሀገር ናትና የብዙ ሀገሮች ግን በተለይ ማስታወቂ ያደረገች ሀገር እንደመሆኗ መጠን እንደዚህ አይነት ጣልቃ ገብነት ሙከራ ወሬውም አይገባም ነበር። ቀደምት የስልጣኔ አሻራዋን ያተመች ሀገር በዲፕሎማሲው መስክ የሚገባትን ያህል አልተጓዘችም የሚሉት አቶ የሸዋስ መንግስት በዚህ መስክ የቤት ስራ እንደሚጠብቀው አብራርተዋል። በዚህ ሰሞን ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ ሲሙ በአጠቃላይ በጣም ጥሩ ስራ ሰርተዋል፣ ይህንንም አደጋ ለመቀልበስ ችሏል የሚል ምልከታ አለ። በአጠቃላይ ግን ያው ሁልጊዜ እኮ በሀገር ውስጥ ችግር ስትጠመድ፣ በማይረቡ ጉዳዮች ስትታሰር፣ በግብርናው፣ በውጭ ጉዳዩ፣ በኢኮኖሚው፣ በትምህርቱም በአጠቃላይ ያለው መስኩ ሁሉ አፈር ነው የሚበላው። እዛ ላይ መጎዳታችን ግልጽ ነው። ምክንያቱም በእርስ በርስ ሽኩቻ ውስጥ ያለ ሀገር እንደሚጠፋ ተቋማቱም እንደሚደክሞ የታወቀ ነው እና ተዳክመናል። በእውነት ኢትዮጵያ በዓለም መድረክ ላይ ያላል ቦታ ይሄ አልነበረም። ከዚህ በላይ ነበር ሊሰራ የሚገባው። ኢትዮጵያውያን ወደ ዓለም መድረክ መግባት መቻል አለባቸው። በጣም ብዙ ሲኒየር ሰዎች አሉ። ሰዎቻችንን ማሳደግ መቻል አለብን። የሀገር ውስጡን ዲፕሎማሲ በደንብ መሰራት አለበት። በእርግጥ በራሳቸው ፍላጎት እጃቸውን ለማስገባት የሚፈልጉ ሰይጣናዊ ሀሳብ ያላቸው መሪዎች የሉም ማለት አይደለም። በመላ ዓለም ግን ደግሞ ከመረጃ መዛባት የተነሳ ደግሞ ብዙ ማለት የሚፈጠር ችግር አለ። በተደጋጋሚ የምክር ቤቱ አባላት ጭብጨባ የታጀበው የጠቅላይ ሚኒስትሩ ማብራሪያ መንግስት ላለፉት 2 አመታት በተለያዩ አካባቢዎች ችግሮች ሲፈጠሩ
አፋጣኝ ምላሽ ያልሰጠበትን ውስጣዊ ችግርም አብራርተዋል። የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ የጸጥታ መዋቅሩና የቢሮክራሲው አደረጃጀት ከጠቅላይ ሚኒስትሩ ቁጥጥር ውጭ በነበረበት ሁኔታ ኢትዮጵያ የተጋረጠባትን ፈተና በአፋጣኝ መፍትሄ እንዳትሰጥ አድርጓታል የሚለውን ምክንያት ይስማሙበታል። ዛሬ ለሰጡት ምክንያት አዲስ አይደለም። ኢትዮጵያን ፖለቲካ በጥሞና ከሚከታተሉት ዜጋዎች መካከል በሚገባ አስረድተዋል። 27 ዓመት ሲገዛ የነበረ ፓርቲ በምርጫ የውስጣዊ ምርጫ ተደርጎ ውጭ ባለ ትግል ሰውዬ የተመረጡት ሰራዊቱ፣ ጸጥታው፣ ቢሮክራሲው ተቋሙ በሙሉ እሳቸው ስር ባልነበረበት ሁኔታ ዲስኮርስ ደግሞ ያንን ኃላፊነት ወሰዱት። ምናልባት ህዝቡ አሁን ይገባዋል። የተለያዩ አስተሳሰቦችን በማስተናገድ ኢትዮጵያን ወደፊት ማራመድ እንደሚገባም ዶክተሩ አሳስበዋል። ግሩፕ አስተሳሰብ ሄጅመኒክ የሆነ የበላይነትን የያዘ አስተሳሰብ ሌላ አስተሳሰብ ማስተናገድ የማይፈልግ አስተሳሰብ ነው። ያለፈው ጊዜ ችግር የፈጠረው በወታደርና በጸጥታ የታጀበ ድጋፍ ያገኘ አስተሳሰብ ነው። መድረስ አለበት። ማንም ሰው በሀሳቡ መጠየቅ የለበትም። አሁንም ቢሆን እና አብይ የሀሳብ ሙሉነት እነሱ ጋር ነው የሚል አቋም የለኝ። ማንንም ዜጎች የመፈተሽና የመጠየቅ መብት አላቸው እና ለማንኛችንም ቢሆን የተለያዩ የፖለቲካ አመለካከት ቢኖረን ፕላትፎርሙ እንዲሰጠን ይገባል። ይሄ ነው ለአሜሪካ ድምጽ ሬዲዮ መስፍን አራጌ።